Hey, y'all, come look at this. Mandela. Abid. I know no, but I'm busy with it. But I'm off from now. He shot you. ملاتا قبول شال another one another one ايش ملاتا لمون من النساسة ايش عكيو ايه اسكوا سيفون قوتنا اسبال يعني عيا نقرات شلاي انت بطم تمر عليكو مالات ياو كاركات تايين ይሄ ግድ ነው ይሄ ግድ ነው የግድ ነው ማንደላው ማንደላ ማንደላ አቤት አይ እኔ አሁን ነው በደንብ ያዩት እንዴ በጣም ወፍራም ነህ አይደል መላጣ ከመሆን ይሻል አይ እኔ ወን እኔ በጣም አይ እኔ ያዚ ያውን ያብረቀርቅ ጻሃው በሰም የተወለወለ የሆነ ነገር ስለ መላጣ አይነም ታወራው ኦሮ ሄባይኖር እንዲህ እንዴት ይገጠባል እስኪ ያው እኔ አንቺን ከማጣ ኩፖን የጠፍቶብኝ እርሜን ዘይት ልጣ እርሜን ሱካር ልጣ እኔ አንቺን ከማጣ ዘላለም ቀበሌ ደጃፍ ላይ ልሰጣ እኔ አንቺን ከማጣ ሰይፉ ፋንታውን ልጫ ጸጉር ያውጣ እስኮ ሰይፉን ቁጭን አስባል ያንቺ ፉል ነው የኔ እንዴ ነው አሁን ላጥ ይመለጥልህ አለ አሁን የኔ መላጣ አልሆንም አስፋልት አልሆንም ቶ ቶ እንዴ ሰይፉ ፋንታው ነው እንዴ በጣም ነው ማደንቅ በጣም እንዴ ነህ ደህና ነህ አለው አለው ውሮዬ ደህና ነሽ ወይ ደህና ነኝ በጣም ናስቲ ቁጫል እስቲ ና ቁጫል ኦ እሺ ደህና ነሽ እንዴ ነህ አለሁ አለሁ ውሮ በጣም ነው ማደንቀ እኔም በጣም ነው መላጣህንም በጣም ነው ማደንቀው ሳይሆን አደንቀሃለሁ መላጣ ይደነቃል እንዴ እሺ መላጣ ለምን ምን አነሳሳ እህ እንዴት ነው አየውትና ጉንጮ አጋጮ እዚህስ ላይ ቁጭ አድርጌ ነው ማወራ አይ እህ ከዛው ቁጭ ብለ ኢንተርቪው ታረጋግን ይሻለኝ ለምን ወልደቀፍ 50 አመት እኮ ሞላ እንዴስ ቆን የሶሪስ ታጥፋለ እንዴ እንዴ ሳይህ ምል አሁን በቀርበት አይቻላቀምና በጣም ነው ደስ የሚለው ያምራል ታምራለህ ያው ለወንድ ልጅ አንድ ሰም ነው የሚባለውና ነገራችሁ ላይ አንተም በጣም ታምራለህ እኮ ማለት ያው ከርቀት ካዩ ነው አመሰግናለሁ